ጠና ስጥልን እንደምን ዋላችሁ ክብራን ተመልካቾቻችን ሳምንታዩ የአዲስ ገበያ ዝግጅታችን እነው ተጀመረ የዛሬው ትኩረታችን ኢትዮጵያ ታላቁን የአፍሪካውያን የቡና ሳምንት እያከናወነች ትገኛለች ይህንን አስመልክቶ እንደው። ጉባኤው ምን ምን ጉዳዮች ይዳሰሱበታል ምንስ ለኢትዮጵያ ለቡናው ሴክተር ምን ምን አይነት አስተዋጽኦ ይኖረዋል የሚሉ ሀሳቦች እናነሳለን እንዲሁም ደግሞ በስትራቴጂና ና በፖሊሲ ጉዳዮች የሚነሱ ሀገራዊ ጉዳዮችን እያነሳን ቆይታ እናደርጋለን የዛሬው እንግዶች የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንዲሁም የኢትዮጵያ ብሔራዊ ቡና ማህበር ዋና ፕሬዚዳንት ዶክተር ሁሴን አምቦ እዚህ አብረውን ቆይታ ያደርጋሉ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የፕሮግራሙ አዘጋጃ አብርሃም ታደሰ ከመላ ስቱዲዮ ባለሙያሽ ጋር አብሬያችሁ ቆይታ አሳደርግ እጅግ ደስ እያለን ነው አብረር ቆዩ እንኳን ና መጣችሁ እ ቀደም ብዬ ለመግለጽ እንደሞከርኩት የዛሬው መነጋገሪያ ጉዳችን የቡና ጉዳይ ነው ትልልቅ የሚነሱ ሀሳቦች አሉን ግን ሰሞነኛ ጉዳይ እናስቀድም ዶክተር ለአፍሪካውያን ጥሩ ሳምንት ነው ይሄ ጊዜ። በተለይ ዛሬ መጠናቀቂያው ጊዜ ላይ የተገናኘ ነው እና ከ800 እስከ 1000 የሚጠበቁ እንግዶች የተጠበቀበት ይህኛው ትልቅ ሁነት ለዘርፉ ብዙ ግባት ማዋጣት የሚችሉ ባለሙያዎችም ደግሞ ይመጣሉ ተብሎ የሚጠበቅበት መድረክ ነው እና የጉባኤው ግቡ ምንድን ነው ኢትዮጵያ እንዲህ አይነቱ ሁነት ስታስተናግድ ምንድን ነው ተጠቃሚ የሚያደርጋት ነገር የሚለው እናስቀድም ዶክተር አመሰግናለሁ እንግዲህ ኢትዮጵያ ቡና ሳምንት ተብሎ በአዲስ አበባ እየተከበረ ያለው በዋናነት በአፍሪካ ሀያ አምስት የተለያዩ ቡና አምራች ሀገራት አሉ ከዛ ውጭ ደግሞ ፕራይቬት ሴክተሩ በተለይ ደግሞ በቡና ቁሌት ላይ በቡና ሽያጭ ላይ የተሰማሩ በተለያዩ ባለድርሻ አካላት አሉ ስለዚህ በሀያ አምስቱ ሀገራት ውስጥ ያሉት እነዚህ የቡና አምራቾች ና የቡና ፕራይቬት ሴክተሮች አንድ ላይ በጋራ ሆኖ በኢትዮጵያ የመጀመሪያ ጊዜ ቡና የተገኘበት ሀገር ላይ ጉባኤ ያካሄዱ ነው ያሉት ማለት ነው ይሄ በዋናነት አንደኛ እንደ አፍሪካ ድምጻችንን ከፍ አድርገን የቡናውን ሴክተር ከፍ ለማድረግ ሁለተኛ ደግሞ ለኢትዮጵያ የተለየ ጥቅም አለው ምክንያቱም ቡና የምናመርትበት ሀገር ነው መጀመሪያ ጊዜ ቡና የተገኘበት ሀገር ነው ይሄ አንደኛ የኢትዮጵያን ቡና ይበጥ ለማስተዋወቅ አቅራቢዎቻችንን ና አርሶ አደሮቻችንን ከትላልቅ ባለ ቡና ቆይ ካምፓኒዎች ጋር ለማስተሳሰር የገበያ አልማሳችንን ለማስፋት እንደገናም ደግሞ ከፕሮሞሽን ከማስተዋወቅን በተጨማሪ እንደ ሀገር በእሴት ጭመራ ላይ ማለት ቡና ጭመራ ላይ የተለየ ተልኮ ተሰጥቶ በዚህ ፕሮግራም ላይ ተዘጋጅቷል ለኢትዮጵያ ዘርፈ ብዙ ነው ማለት ነው መልካም ዶክተር ወደ እርሰው ልምጣና በተለይ የኢትዮጵያ ቡናና ሻይ ባለስልጣን ይህንን በማዘጋጀት የአንበሳውን ድርሻ ይውሰድ እንጂ እንደ አያኮና አፍካ ያሉ አፍሪካ ላይ በጣም ታዋቂ የሆኑ በቡናው ዘርፍ ላይ ብዙ ግባቶች የሚገኙባቸው ምናልባትም በአባላትን ቁጥር ከፍተኛ ቁጥር ያላቸው አንዱ ማርኬት ላይ አንዱ ደግሞ ልማት ላይ በደንብ ትኩረት አድርገው የሚሰሩ ድርጅቶች ናቸው ና የእናንተ ሚናስ በዚህ ረገድ ምንድን ነው አጠራ አድርገን እንመልከተው ግን ዶክተር እንደምታውቀው ሁሉ ይህን የአፍሪካ ሳምንታዊ በኢትዮጵያ መከበሩ ለኢትዮጵያ እጅግ በጣም አስፈላጊ ነው የአፍሪካ ሀገሮች ቡና ጠቂዎች ናቸው ስታይ እኛ ወደ ዩሮፕ ና ሌላው አለም ነው የምናየው እንጂ አፍሪካ ውስጥ እናየ አፍሪካ ውስጥ ሆኖ ቡናን ከዩሮፕ እያስገቡ የሚጠጡ ስላሉ ይሄ እዚህ መካሄዱ ለኢትዮጵያ ትልቅ ኦፖርቹኒቲ ነው ከአፍሪካኖች ጋር ለመገናኘት ከዚህ ጎን ደግሞ እኛ እንደምታውቀው የኢትዮጵያ ብሔራዊ ቡና ማህበር ስለሆነ ይሄን ያዘጋጁትም አፍካና ያኮ ማህበራት ናቸው የአፍሪካ ቡና ማህበራት እኛ ደግሞ ኢትዮጵያን በመወከል የማህበራቶች ማህበር የሆን ስለሆን መጀመሪያ ደረጃ በብሔራዊ ደረጃ ሲዘጋጅ ስቲሊንግ ኮሚቴ አለ በቡናና ሻይ ባለስልጣን የሚመራ የዋናው አብይ ኮሚቴ አባል በመሆን ይሄ ዝግጅት እዚህ እንዲከናወን እያገለገልን ነው ያለ ነው የቴክኒክ ኮሚቴውም አለ የቴክኒክ ኮሚቴውም አባል ሆነን እያገለገልን ነው ያለ ነው ከዛ ባሻገር ደግሞ የእኛ ማህበር የሚያካትተው ከአምራጭ እስክላኪ ላኪ ስለሆነ በኤግዚቢሽኑ ላይ በቀጥታ እንሳተፋለን ኤግዚቢሽኑ ላይ የእኛ አባላትና የእኛ ማህበርም እየተሳተፈ ነው ያለው ከዚህ ባሻገር ደግሞ በየአመቱ የሚካሄደው የሀርቨስት ውድድር አለ ከአፍካ እዚህ ከጀመረበት ጊዜ ጀምሮ እየተሳተፍ ነው ያለ እኔም አንዱ ተሳታፊ ነኝ የተለያዩ ማህበራት እየተሳተፉ ስለሆነ በዚህም ረገድ ገፍተን እየተሳተፍንና አባልም ነም ደሞ የአፍካ ስለሆነ ከዝግጅቱ ጀምሮ ከመሳተፉም አኳያ ከተጠቃምነትም አኳያ እየተሳተፍንበት ነው ያለው መልካም እዚህ ኢቨንቱ ላይ ብዙ ሀሳቦችን ማንሳት እንችል ነበር ግን በዚህ በተገናኘንበት አጋጣሚ ትልልቅ ደግሞ እንደ ሀገር እየተሰሩ ያሉ ስራዎችን በደንብ እንድናነሳቸው ፈልጋለሁ የኢትዮጵያ ቡና ሴክተር ስንመለከት ሀገሪቱ ባላት አቅም ልክ ተጠቃሚ አልሆነችም እያንዳንዱ አርሶ አደርም የልፋት ዋጋውን በሚመጥን መልኩ ገቢ እያገኘ ነው ብያላምንምኔ ይህንን መነሻ ያደረጉ ሁሉን አቀፍ ስትራቴጂ ተዘጋጅቶ ነበር ከ2019 እስከ 233 በጎርጎሮሳውያኑ የሚተገበር ስትራቴጂው ምን ያክል ተግባራዊ ሆነ ብሎ መጠየቅ አስፈላጊ ነው ዶክተር እንግዲህ እንደ ተቋም አንድን ስራ ሀላፊነት ወስደን ስራ ስንሰራ ኬት ተነስተን ወዴት መሄድ አለብን ምን መስራት አለብን መቼ እንዴት የሚሉት ነገሮችን በስትራቴጂ ማስቀመጥ እጅግ በጣም ወሳኝ ነው በዚህ መሰረት አምስት አመት ስትራቴጂ ቀርጸን የቡናውን ሴክተር አሁን ካለበት ደረጃ ተወሰነ ደረጃ ከፍ ለማድረግ በምል ስትራቴጂ ቀርጸን ለዛ ደግሞ የፍኖተ ካርታዎችን አዘጋጅተን ስራ እየሰራን ያለ ነው ዛሬ ላይ ይሄ ስትራቴጂ ከሞላ ጎደል ሶስት አመት አካባቢ ላይ ተጠቅመንበታል በምርትና ምርታማነት እንደገናም ደግሞ በግብይት የውጭ ምንዛሬ ግኝት ከማሳደግ አንጻር የእሴት ጨምረንበት ምርትን ከፍ ከማድረግም አንጻር እንደገናም ደግሞ በምርምር እና በስርጸት በዚህ ዙሪያ ላይ የተቀመጡ ስድስት ዋና ዋና ፒላሮች አሉ በስትራቴጂ ውስጥ ማለት ነው ስለዚህ ከልማቱ አንጻር ስንመለከት አሁን ላይ የዛሬ ሶስት ና አራት አመት የነበረው ከሰባት መቶ ከሰባት ሚሊየን ሚሊየን ኩንታል ቡና አሁን ላይ ወደ ስምንት ዘጠኝ ሚሊዮን ከፍ እያደረግ ነው ያለንበት ሁኔታ አለ ስለዚህ በስትራቴጂ ምስረት በዛ መሰረት እየሄድ ነው ማለት ነው ሁለት ኤክስፖርት አንጻር ከዚህ በፊት የነበረው ሁለት መቶ ሺ ቶን በታች የነበረውን አሁን ላይ ስትራቴጂውን ተጠቅመን ባዘጋጀነው ፍርነተ ካርታ በመሄድ እስከ ሶስት መቶ ሺ ያደርሰነዋል በገቢ አንጻር ት መቶ ሚሊየን ያላለፈውን አሁን ላይ ከፍ አድርገን እስከ አንድ ነጥብ አራት ቢሊየን አደርሰነዋል በተለይ ደግሞ አርሶ አደሩን ተጠቃሚ ከማድረግም አንጻር የገበያ ስርአታችንን በተለይ ደግሞ እሴ ሰንሰለቱን በተለይ ግብይቱ ላይ ያሉትን ማነቆችን በመፍታት የአዲስ ሪፎርም በማምጣት አርሶ አድሮ ከቻለ በቀጥታ ኤክስፖርት ማድረግ እንዲችል እድል ፈጥናለት ካልሆነ ደግሞ በቀጥታ ትስስር ተሳስሮ ምርቱም ለኤክስፖርተርም ሆነ ለላኪዎች ለአቅራቢዎች መሸጥ የሚችልበት እድል ፈጥረን አሁን ላይ ከዚህ በፊት ያገኝ የነበረው አርሶ አደር በኪሎ ስድስት ብር ስምንት ብር አስር ብር የነበረው አሁን በዚህ ስትራቴጂ መሰረት ወደ 40 እና 50 ብር ከፍ ብሏል መልካም ዶክተር አዱኛ ባለስልጣን መስሪያ ቤቱ እንደሚመራ ተቋም እንደ አንድ ሀላፊ ነው እንግዲህ የሰሩትን ስራ የነገሩን ምናልባት በቁጥር ደረጃ ስንመለከታቸው ከግብይት እስከ ዋጋ ያለውን አጠቃላይ ነገር የተወሰኑ ለውጦችን እየተመለከትን ነው በቁጥር ደረጃ ስንመለከተው ግን 2019 ዛሬ 2024 ደርሰናል በዚህ አመት ውስጥ በዚህ እርቀት ነው መሄድ አለባቸው ፍጥነት ከዚህ በላይ ማደግ አለባቸው ሌላ ሰው ሀሳብ ሸር ቢያደረግበት በጣም ጥሩ ይመስለኛል ዶክተር እዚህ ላይ ምን ሀሳብ አለወት በመጀመሪያ ደረጃ ይሄ የ አምስት አመቱ ስትራቴጂ ፕላን ከቴክኖ ሰርቪስ ጋር በመሆን ሲዘጋጅ እንደ የቡናው ሴክተር አባል አብረን ሰርተናል አብረን ነው ያጸደቅ ነው ከጅምሩ ጀምሮ ከጀምሩ ጀምሮ መልካም ስለዚህ በትግበራውም ሂደት አሁን ዶክተር ያስቀመጡት በተግባር አብረን እየሰራ ያለንበት ሁኔታ ነው ግን የሚታየኝ አንድ ነገር አለ አንድ ስትራቴጂ ፕላን ይቀይሳል ስለዚህ በሂደት ውስጥ በአመትም ሆነ በሁለት አመት በምን ያህል እርከን እየሄን ነው ተብሎ እያንዳንዱ አሁን የተቀመጡት ስድስቱ ፒላሮች ኢንቨስቲጌት ተደርገው ተቀምጠው በዚህ መካከል ኮቪድ የራሱ ሚና ተጫውታል እውነት ለመናገር የተሰናመት በልቷል አሁን ከተባለ ውስጥ ስለዚህ አሰስ እያደረግን ወደ ተፈለገው ግብ እንድንደርስ ይሄ መኖር የሚገባው ሁኔታ ሆኖ አሁን የተጠቀሱት ነገሮች በምርምር በቡና ምርት በኤክስቴንሽን በፕሮሰሲንግ በማርኬቲንግ አድ ቫሉ በመጨመር በዚህ ደቱ የምነሱ ብዙ ነገሮች አሉ በጣም ልናልፋቸው የማይገባን ነገሮች አሉ ስለዚህ ይሄ ስትራቴጂ ሁሉ ነገር ሪፎርሙን አቴን ለማድረግ የሚያስችል ስለሆነ በጥብቅ ሊሰራበት የሚገባ ጉዳይ ነው ብዬ ያምናለሁ መልካም እንግዲህ ገና ነው ጊዜው በዚህ ሂደት ውስጥ ደግሞ ምናልባት ፈታይ ነገሮችን አሁን ከዛ እየወጣን ይመስለኛል እና መጪው ጊዜ መልካም እንደሚሆን ተስፋ አደርጋለሁ ሌላው እንግዲህ የኢትዮጵያ ብሔራዊ ቡና ማህበር መመስረት ዋና አላማው አምራሾች ተጠቃሚ እንዲሆኑ ማስቻል ቡና አለም አቀፍ ጥራቱን በጠበቀ መልኩ እንዲመረት ከባለድርሻ ጋር አካላት ጋር መስራት እና ገቢን ማሳደግ ነው በዚህም ዙር በዛም ዙር ብንሂድ የመንግስት ተቋም ይሁን ማህበር ቡና ላይ ያለን ተጠቃሚነት መጨመር ነው መነሻው የሚሆነው እናንተ ማህበር ይህንን መነሻ አድርጎ ነ የተቋቋመው አንድ አመት ሆኖታል ምናልባት አምስት ልምድ ያላቸው ማህበራት ወደ አንድ መጠው ደግሞ በዘርፉ ምን ይሰራሉ የሚጠበቅ ውጤት ማየት እንፈልጋለን ምን አይነት ተጨባጭ ስራ ሰራችሁ ምን ተገኘ የማህበሩ መመስረት ዋናው መነሻው ናሴ 10 2010 ላይ ክቡር ጠቅላይ ሚኒስትሩ የቡናውን ሴክተር ሰብስበው ስድስት ሆነ ሪፖርት ስናቀርብ ነበር ጠቅላይ ሚኒስትሩ ይሄን ካዩ በኋላ ቡና አንድ እግር ስለሆነ ወደ አንድ ማህበር ለምን አትሰባሰቡም ተብሎ ባስቀምጡ ስድስት የተለያየ ማህበር ስድስት የተለያየ ማህበር እንደውም ከዛ በላይ ናቸው አንድ ይሁኑ በተባለው መሰረት ቡናና ሻይ ማንዴቱን ከግብርና ሚኒስቴር ጋር ወስዶ እንዲመሰረት አራት አመት ሙሉ ተሰርቶበት የተወለደ ማህበር ነው ስለዚህ ይሄ ማህበር የተመሰረተው አምስት ይባል እንጂ በአሁኑ ወቅት ሰባት ማህበራቶች አሉ እነዚህ መጥቀት ያስፈልገኛል የኢትዮጵያ ኮፊ ፕሮዲሰርስ ኤክስፖርተርስ እንደ ቡና አምራቾችና አምራቾችና ላኪዎች ማህበር አለ ውመን ኢን ኮፊ አለ ሁለት የኦሮሚያ ቡና አቅራቢዎችና ፕሮሰሰርስ ማህበር አለ የሲዳማ አለ የደቡብ አለ የደቡብ ምዕራብ አለ የማዕከላዊ ኢትዮጵያ አለ ስለዚህ በኢትዮጵያ ልክ በኢትዮጵያ ቁመና ቡናን የወከሉ ማህበራት ከአርሶአደር ጀምሮ ያሉበት ማበር ነው እየተመሰረተው በዚህ ሂደት ውስጥ በውስጣችን ያለ ነገር አለ እውነት ለመናገር የቡናን ችግር ማስወገድ የምትችለው የቀድሞውን ባህላዊ ሁኔታ ተከትለ አይደለም ስለዚህ በግድ የቡና ስራ በእውቀትና በምርምር መመራት አለበት ይሄም የሚጀምሮ ከቡና ምርት ቡናን ፕሮሰስ ከማድረግ ፕሮሰስ ከማድረግ ማርኬቲንግ ገባውን ጨምሮ በእውቀት መመራት አለበት ስለዚህ ይሄ ሁኔታ ካልተለወጠ በስተቀር በቡናው ሂደት ውስጥ የሚቀመጡ ችግሮች ቅድም አንተ ያነሳቻቸው ተደራራቢ ችግሮች መወገድ አይችሉም የሚል አቋም አለ በዚህ ሂደትም በመነሳት የማህበሩ ቦርድ አመራሮች እና ማህበራት ከ700 ብር በላይ የራሳቸውን አውጥቶ ማህበሩ በእግሩ እንዲቆም አድርጓል አንደኛ ማህበሩ በልኩ ኢትዮጵያን በዓለም አቀፍ ደረጃ በአህጉርና በሀገራዊ ደረጃ እንዲወክል ሊያስችል የሚችል መዋቅር ተጠንቷል በዚህ ሂደት ውስጥ ሊያንቀሳቅሶ የሚችለው የሰው ሀይል በባለሙያ ተጠናክሯል ከዚህ አልፎ ደግሞ መንቀሳቀሻ ገንዘብ በጀት ያስፈልጋል ስለዚህ ከመንቀሳቀሻው ባጀት አኳያ ሲታይ በቂ ሊያሰራ የሚችል ፋይናንስ አኳየር አድርገናል ከዚህ ባሻገር ደግሞ ምንድ ነው እየተደረገ ያለው ሲባል ከቡናና ሻይ ከአመሰራረቱ ጋር አብረን ስላለን የሚደረጉ የምናከናውናቸው ነገሮች በጋራ ነው የምናከናውነው በዚህ ሂደት አንዱ የቡና ችግር በእውቀትና በምርምር መመራት አለበት የሚለውን በመውሰድ እውቀት ያለው በግሉ ሴክተር ስታይ እውቀትና ምርምር አልደረጅም እውቀትና ምርምር ደርጅቶ ያለው በመንግስት ሴክተር ነው ይሄም የሚገኘው ዩኒቨርሲቲዎችና የምርምር ተቋሞች ጋር ነው ስለዚህ ድልዳይ ዩኒቨርሲቲ ከዚህ ቀደምም ከቡናና ሻይም ጋር በመሆን የቡናው ሴክተር በቡናው ሙያ የሰለጠነ የሰው ሀይል እንዲያፈራ በተደረገው ጥረት መሰረትና በመሬት ላይ ከገበሬዎች ጋር ከምርምሩ ጋር ስታይ የጎላ አስተዋጽኦ እያደረገ ካለው ማህበር ጋር መምረን አንደርስታንዲንግ የግብብነት ሰነድ ፈርመም ይህን የምዘልቀው ከቡና ምርት እስከ ገበያው ድረስ ነው ስለዚህ በቡና ምርት ያለውን ችግር በፕሮሰሲንግ ላይ ያለውን ችግር በገባያ ያለውን ችግር ከስረ መሰረቱ ተጠንቶ ዘላቂ ውጤት እንዲያገኝና ከዛ ባሻገር ደግሞ በቡና ላይ ሲታይ ቪየትናም ብራዚል ኮሎምቢያ እንዴት ነው የሰራው እዛ አገር ያሉ ብሔራዊ ማህበሮች ከመንግስት ባሻገር ከአልሚ ገበሬ ጀምሮ ዲጂታላይዝድ ተደርጎ እስከ ገበያው ድረስ የቡንዳን ፈንድ ተቋቁሞ ገበሬዎች አሁን በኢትዮጵያ ሁኔታ ስታይ ዋሻ ውስጥ ነው ያሉት ማለት ይቻላል ያመርታሉ የሚያመርቱበትን የዋጋ አንድ ኪሎ ለማምረት እንኳ የሚያመርቱበትን ዋጋ በምርምር ታውቆ የተቀመጠ አይደለም ስለዚህ የሚያመርቱበት ዋጋ የሚሸጡት በዛ ውስጥ ዋሻ ውስጥ ሆኖ ቅርብ ላለው አቅራቢ ነው የሚሸጡት ለዓለም ዋጋ ለዓለም ገዢዎች የሚያመጣ እድር ጅምር ነው አሁን ዶክተር እንዳነሱ ያሉት ወደ መቶ የሚሆኑ ከነጥብ አምስት ሄክታር በላይ ያላቸው ገበሬዎች የላክነት ፍቃዳ እጅግ የሚበረታታ ነው ስለዚህ አልሚውና የቡና አርሶ አደር ከማሳቸው ጀምሮ በተለይ አዲስ በመጣው በኢዩ አዲሱ ሬጉሌሽን መሰረት ገባ የሚኖረው ከመነሻው ስለሆነ አርሶ አደሩና አልሚው ቅርቡ ከሆነው ላኪ ጋር ተደራይተው ቀጥታ የዋጋቸውን እንዲያገኙ ኤክስፖዝድ መደረግ አለባቸው ለዓለም ገዢዎች ይሄ ነው መንገድ መከሰተ ያለበት የእኛ ህልምም ይሄ ነው ይሄን ተግባራዊ ለማድረግ ከዩኒቨርሲቲ ጋር በጀመር ነው ሁኔታ ከቡናና ሻይም ጋር በመሆን በዚህ ሂደት እየሰራን ስለሆነ ይሄ ከግቡ ከደረሰ የኢትዮጵያ የምርት የገበያ የፕሮሰሲንግ ችግር ገበሬውን ባሳተፈው መልኩ ተጠቃሚ በሚያደርግ መልኩ ይሄ ማህበር ይሄን ይተገብራል የሚል እምነት አለ መልካም የፖሊሲ ጉዳዮችን ወደ በኋላም አንድ ዘርዘራ አድርገ በመጨረሻ ሀሳባችን እናደርገዋለን እንመለስበታለን ለዶክተር እድል ማልሰጠው ለዛ ነው ዶክተር አደኛው ደርሰው ልምጣና የቡናው ሴክተር የሚጀምረው ቀደም እንዳሉት ዶክተር ሁሴን እንዳነሱት ከምርቱ ነው ምርት በብዛት ደረጃ ጥራት እንዲሁም ደግሞ የገበያ ሁኔታ እያለ ነው ችግሩ ድምር ውጤቱን ዘርፉን ዝቅም ከፍም ሊያደረግ ይችላው ዝቅተኛ መርት ዝቅተኛ ኤስፖርት መጠንና ዋጋ ድንበር አቋርጦ ለብዙ ሀገራት ገበያ መድረስ ላይ ደካማ መሆን ዘርፉ ላይ አመታትን የተሻገረ ችግር እንደነበር በስትራቴጂክ ሰነዱ ላይ የተመለከተ ጉዳይ ሁኖ ተመልክቸዋለሁ ባለሥልጣን መስሪያ ቤቱ ከ216 በጎርጎርሳያኑ ከእንደገና ሲቋቋምም አንዱ ትኩረት አድርጎ የተነሳበት ምርት ማሳደግ ጥራትና ገበያውን አሻሽሎ በአለም ገበያ ያለውን ድርሻ የኢትዮጵያ ቡና ሴክተር ማለት ነው አለም ላይ ያለውን ድርሻ ከፍ ለማድረግ ነበር የተገኘው ውጤት ምንድን ነው ዶክተር እንግዲህ እንደምታወቀው የኢትዮጵያ ቡና ከሌሎች ሀገራት ቡና አንጻር ሲታይ በምርትማ ሆነ በምርታማነት አናሳ መሆኑ ግልጽ ነው ይሄ በስትራቴጂያችን ላይ በደንብ በግልጽ የተቀመጥበት ሁኔታ አለ ዋና ችግሩ ምንድን ነው የሚለውን ነገር የመለየ ስራ በስራት ተሰርቶ ተለይቶ እንደ ሀገር ምርትና ምርታመነታችን እንዳይጨምር የሚያደርገው ነገር ምንድን ነው የሚለው አንዱ ከ ፐርሰንት በላይ ምርቶቻችን ዛፎቻችን በሙሉ ያረጁ ዛፎች ናቸው ስለዚህ እነዚህን ዛፎች መቀየር ና በጉንደላም ሆነ በአዲስ ቡድና ዝርያ መተካት እጅግ በጣም ወሳኝ ስለሆነ እንደ ተቋም ይሄንን ሀገራዊ ንቅናቄ መድረግ ፈጥረን የተለያዩ ባለደሻ አካላት ጋር በመሆን ላለፉት ና አራት አመታት እነዚህ ያረጁ ቡድናዎች የማንሳት የመገንደል ስራ በስፋት ተሰርቷል ስለዚህ ከ400 እስከ መቶ ሄክት ሺ ሄክታር በላይ ያሉት በላይ ላይ ያሉት ያረጁ ቡናዎችን አንስተን አሁን በአዲስ መልክ ወደ ስራት የሚገቡ እና ምርትና ምርት አማናታቸው በሁለት ጥፍ ሶስት ጥፍ እንዲጨምር የሚያደርጉ ስራቶችን ሰርተን በዛ ደረጃ አሁን ላይ ወደ ልማት እየገቡ ያሉ የመጀመሪያ አካባቢ የተጎነደሉ ምርቶች ወደ ልማት እየገቡ ያሉት ማለት ነው ስለዚህ ይሄ ምርታማነታችንን ከፍ ያደርጓል በዛው መጠን ደግሞ ምርቱንም ከፍ ያደርጋል ማለት ነው አሁን ላይ ግን ከስትራቴጂ በኋላ ያለውን የምርትም ሆነ ምርታማነት ኤክስፖርታችንን መጠን በምን ሀይል ነው በየአመቱ እየጨመረ ያለው ለማሳየት በየአመቱ በአራት ፐርሰንት እየጨመረ እየመጣ ያለበት ነው በአማካይ ማለት ነው አምና ከነበረው አምና ከነበረው ያምና ብጋምና ደግሞ ዘንድሮ የተሻለ ሆኖ እየተገኘ ያለበት ሁኔታ አለ በዛው መሰረት ኤክስፖርታችንን በዛው ፐርሰንት እየጨመረ ነው ያለው ይሄንን በማድረግ አንድ ምርትን በአለም ገበያ ላይ ተወዳዳሪ የምንሆነው መጠኑን ከፍ በማድረግ ብቻ ሳይሆን ጥራት ያለው ምርት ለገበያ በማቅረብ ስለሆነ በጥራት ላይ በጣም በስፋት ሰፊ ስራ ሰርተን የውጭ ምንዛሪ ግኝታችንን በየአመቱ ስንመለከት ከ15 ፐርሰንት በላይ እንዲያድግ አድርገናል ማለት ነው ስለዚህ ምርት እየጨመረን ያለው በየአመቱ ጭማሪዎች አሉ ነገር ግን የተጎነደሉ ቡናዎች ሙሉ በሙሉ ወደ ምርታማነት ሲገቡ ደግሞ ምርታችን ሁለት ጥፍ ሶስት ጥፍ ሊያደግ ይችላል በዛ መሰረት ነው ስራው እየተሰራ ያለው ማለት ነው ዶክተር ሰ የሚጨምሩት ሀሳብ አለ ዚህ ላይ አንደኛው የቡና ጉንደላ ስራ በኢትዮጵያ ቡና እንዳለ ያረጀ ስለሆነ በእጥፍ እጥፍ ምርት ሊጨምር የሚችልበትን ሁኔታ ስለሆነ ተጠናክሮ ሊቀጥል ይገባል ከአብሮት የሚሄድ ነገር አለ ቡና ሲጎደር ሳካሮች የሚወጡ አሉ እስከ 15 በሳይንሱ መሰረት የተወሰኑ ሁለት ናቸው መቅረት ያለባቸው እየታየ ያለው ችግር ገበሬ እነዚህን አይቆርጣቸውም ያቆያቸዋል ይሄም በወረዳ ደረጃ ያሉ የኤክስተንሽን ሰራተኞች በቅርብ ልከታተሉት የሚገባ ራሴ በአይን ያየሁት ያለ ችግር ስለሆነ ይሄ ከጎኑ አብሮ መሄድ ያለበት ነገራል ሌላው እንደምታወቀው ሁሉ ገበሬዎችና አልሚዎች ናቸው ስፔሻሊቲ ቡና የሚያመርቱት የስፔሻሊቲ ቡና ዋጋ ከተለመደ በአገር ውስጥም ዋጋ ይጨምራል የውጭም ዋጋ ይጨምራል የስፔሻሊቲ ቡና ቮሊዩም እየጨመረ መሄድ ደግሞ ሌላ ከሌላው ኮመርሻል ኮፊ መጠነኛ ቮሊዩም ከፍተኛ ገቢ ማግኘት ይቻላል ስለዚህ ስፔሻሊቲ ኮፊ በዚህ ባለፉት ጊዜያቶች እጅግ በጣም የተሰራበትና መጠነኛ ቮሊዩም እየጨመረ በሄደ ቁጥር ከፍተኛ የዶላር ገቢ የሚገኝበት ሁኔታም ስለሆነ እጅግ በጣም ሊበረታታና ሊካሄድበት የሚገባና ትኩረት ሊሰጠው የሚገባ ገበሬው ቀጥታ ኢንሴንቲቭ ሊያገኝበት የሚችልበት ፕራይሲንግ ኢንሴንቲቭ የሚያገኝበት ሁኔታ ና የሚበራታቱበት ሁኔታ ሊኖር ይገባል ላሉ መልካም ዶክተር አደኛ ወደር ሰው አንድ ነጥብ እናንሳ አጠራ አድርገን ይሄ የአውሮፓ ህብረት ከአየር ንብረት ለውጥ ጋር ተያይዞ ያወጣው አስገዳጅ አለ ምናልባት ኢትዮጵያ በምን ደረጃ ላይ እንዳለች አሁን አለማንሳት አንሳት ተገቢ ስላል መሰለኝ ነው ከፖሊሲ ጉዳይ ያስቀደምኩት ኢትዮጵያ ከዚህ አንጻር ምን ያክል ዝግጁ ናት እንግዲህ የአውሮፓ ህብረት ከ2020 በኋላ በተመነጠረ ደን ውስጥ ቡና የተመረተ ቡና ካለ ወደ መንበር ስቴቶቻችን እንዳይገባ የሚል ነገር መመሪያ ያውጥቷል ማለት ነው ይህ መመሪያ ካለፈው ሰኔ ጀምሮ ጸድቆ ወደ ስራ ተገብቷል እንደ ሀገር እንደ ቡና አምራች ሀገር በተለይ ደግሞ ከአምስት ሚሊዮን በላይ ማናው አነስተኛ አርሶ አደሮችን ይዛ እንዳለች ሀገር እጅግ በጣም አሳሳቢ ና ምናልባትም ችግር ላይ ሊጥላት የሚችል አሰራር ስርዓት ነው የተዘረጋው ደንብ ነው ማለት ነው የተዘረጋው ስለዚህ ይሄ ነገር ከመከሰቱ በፊት አንደኛ ወደ እኛ ኮንቴክስት የማምጣት ወደ እኛ ነባራዊ ሁኔታ የማምጣት ስራዎች በጣም ሰርተን ሰርተንበታል እንደገናም ደግሞ ከታች ጀምሮ እስከ ኤክስፖርተሩ ድረስ ያሉትን በየደረጃው በየፊ ነው እንደ ሁኔታቸው መረዳት በሚችሉት ቋንቋ የማሰልጠንና የግንዛቤ ማስጨበጫ ስራዎችን በጣም በስፋት ተሰርቷል እንደገናም እንደ ሀገር የብሔራዊ ቴክኒካል ቲም በማዘጋጀት ናሽናል አክሽን ፕላን አዘጋጅተናል ማለት ነው ስለዚህ ከ30 ፐርሰንት በላይ ምርቶቻችን ወደ ዩሮያ ዩኒየን ማርኬት የሚገቡ ስለሆነ ይሄንን ላለማጣት እና እንደገናም ደግሞ ከዩሮፓዎች ጋር ያለንን ረጅም ጊዜ ግንኙነት እንዳይቋረጥ ና እንዳይበላሽ በዚህ ደረጃ ላይ እንደ ሀገር መርሃ ግብር አዘጋጅተናል ለሶስት ዓመት የሚሆን መርሃ ግብር አዘጋጅተናል ያንን መርሃ ግብር ለተለያዩ ባለድርሻ አካላት አቅርበን አስተችተን እንደገናም ደግሞ በሚቀጥሉ ሳምንት ለዲፕሎማቶች ለኢሮያ ዩኒየን የሚመለከታቸው አካላት ለፓርሊመንትም እንደዚህ እናቅርብና የሀገራዊ ግብር አድርገን ከዛ በኋላ በየአመቱ ወደ ትግበር አይገባን ከነሱ እነሱ ካስቀመጡት ሬጉሌሽን አንጻር ኮምፕላይ ማድረግ የምንችልበትን እድል እየፈጠርንን ያለ ነው ማለት ነው መልካም የመጨረሻ ሀሳብ እናደርገው ቀጣዩን ግን ሁለታችሁም በደንብ እንድታዋሩበት ፈልጋለሁ የፖሊሲ ጉዳይ ስለምናነሳ ዘርፉን ውጤታማ ለማድረግ የተበታተነውን የዘርፉን ባለቤት መሰብሰብ ያስፈልጋል ቀደም ብሎ ዶክተር ሁሴን አንስተውታል የባለቤትነት ጉዳይ ወደ አንድ መጥቶ በአንድ ፕላትፎርም ጠንክሮ መስራት ሲቻል ብቻ ነው ውጤታማ የሚኮ ነው ዲጂታላይዝ ማድረግ አሁን እኛ ገር መንፈልገው ጉዳይ ብቻ አይደለም አለም የሚፈልገው ጉዳይ ነው ይሄኛው ጉባኤ ደግሞ ትልቅ እድል የሚሰጥ ይመስለኛል ለዚህኛው ጉዳይ ምርትና ምርታማነትን ማሳደግ ጥራትን ከፍ ማድረግ የገበያ ፖሊሲን ለዘመኑ በሚመጥን መልኩ ማዘጋጀት እና ዘርፉ የሚመራበት። ወቅቱን የዋጀ ፖሊሲ ያለው ወይ ምንድን ነው ሊሰራ የታሰበው የሚል የመጨረሻ ማሳረጊያ እናርገው ዶክተር ሴል ላስቀድም መጀመሪያ እጅግ በጣም አመሰግናለው ቡና በአለም ደረጃ ሲታይ መንግስትና የግሉ ሴክተር አምራቹ ባለቤት የሆንበት ኢትዮጵያ ብቻ ነው ስለዚህ በቡና ላይ የሚኖሩትን ማነቆች የመፍታት አንዱ መንግስት ነው ሌላው ተከታዩ የግሉ ሴክተር ነው ፖሊሲዎች የሚወጣው በመንግስት ነው እነዚህ ፖሊሲዎች ደግሞ ከምርት ጀምሮ እስከ ግብጅቱ ድረስ አምራቾችን አልሚዎችን አቅራቢዎችን ላኪዎችን ያካተተ ተጠቃሚ የሚያደርጋቸው ነው መቀመጥ መቻላ ያለበት ሲታይ ኢትዮጵያ በአብዛኛው ያላት ፖሊሲ በኤክስፖርት ላይ ሃርድ ከረንሲ ለአገሪቱ በማስገኘት ደረጃ እና የቡናን የአለም ዋጋ ያልደረሰበት ቦታ ፐነትሬት አድርጎ መግባት ነው ከዚህ አኳያ ሲታይ የኢትዮጵያ ኤምባሲዎች ባሉበት በኩል የቡና ገበያን ማስታወቁ እጅግ በጣም ወሳኝ ነው ምን አንዳንድ ነገሮች አልፎ ሲታዩ በሙሉ ያልደረስንባቸው አካባቢዎች የኛ ኤምባሲዎች ያሉበት ተሳትፎ ገባውን በማስፋት በኩል ሳይ እጅግ በጣም ያነሰ ይመስለኛል የሚፈለገውን ያህል አልሄደም ስለዚህ በዚህ በኩል ፖሊሲው ቢኖርም በፖሊሲው ትግበራ ላይ ተጠናክሮ መሄድን ያስፈልጋል አንድ ሁለተኛ ደግሞ ይሄ ፖሊሲ የቡና አምራቾችንም የሚያተጋ መሆን መቻል አለበት አንድ እንደ ኮንትሮቨርሲም የማነሳው ነገር አለ ከ1960 ዎቹ እስከ 1982ዎቹ በዩሮፒያን አቆጣጠር ያለው ሁኔታ ስታይ የኢትዮጵያ ቡና ጠቂዎች በጣም ከፍተኛ ነበር እንደዚሁም የቡናው መጠን ወደ ውጭ የምልከው እየቀነሰ እየጨመረ የቡና ዋጋ መቀነስና የአገር ውስጥ ሁኔታ ይገናኝ ነበር ከ1980 ዎቹ በኋላ እስካሁን ድረት ባሉት ሁኔታዎች በመንግስት የምነገረው በአገር ውስጥ የሚጠጣው ቡና ከ141 ይይዛል ይባላል ከውጭ ግን ስገመት እኛ ከጠጪዎች አኳያ ስታይ ከ60 በላይ ነው ይሄ እንግዲህ አገር ውስጥ ያለው የቡና ኮንሰምሽን በእውነቱ ስታይ አንደኛ ወደ ውጭ የሚወጣውን የቡና መጠን እጅግ በጣም ይሻማል ቡና ጠጪዎች አዲስ አበባ በድረዳዋ በሌሎች ትላልቅ ከተሞችና ቡና በማመርቱ አካባቢዎች ሁሉ ቡና ይጠጣል ስለዚህ ቡና እጅግ በጣም ተፈላጊ ነው ይሄ እጅግ በጣም ተፈላጊ ቡና ግድ የለም በጣም አስፈላጊ ስለሆነ ነው ማነሳው ይሄ ቡና አገር ውስጥ የሚሰማራው ገበሬውን እየጠቀመ አይደለም መንግስትንም እየጠቀመ አይደለም ምክንያቱም መንግስት ከዚህ የሚያገኘው ገቢ የለውም ኮንትሮባንዶች ናቸው እየሰሩ ያሉ ኮንትራባንዲስቶች ናቸው የሚሰሩት በህጋዊነት አይደለም አንድ ኪሎ በፕራይሲንግ ፖሊሲው አንድ ኪሎ በአገር ውስጥ ወደ ውጭ የሚሸጠው አይሸጥም ስለዚህ መታየት ያለበት አገር ውስጥ የሚሸጠው ቡና ህጋዊነቱ ታይቶ አኮሞኔት ተደርጎ ገበሬ በምጠቀምበት ሁኔታ አገር ውስጥ መጠጣቱ መሸጡ እስካልቀረ ድረስ መንግስትን በሚጠቅም ቫት በሚያገኝበት ደረጃ ተርንቨር ታክስ በሚያደርግበት ደረጃ ገበሬው ደግሞ በሚጠቀምበት ደረጃ መቀመጥ መቻል አለበት የሚል አቋም አለን መልካም ዶክተር በአንድ ደቂቃ ማህበራትንም ሰብሰብ አድርገን አንድ ማህበር ጠንካራ ማህበር ስናደርግ መንግስትን በፖሊሲ ኢኒሽቲቭ እንዲደግፉ የማድረግ ስራዎች ናቸው እንግዲህ በቅርቡ የወጣው የአስር ዓመት የሀገራዊ የግብርና ፖሊሲ አለ በዛ ፖሊሲ ውስጥ የቡና ተካቶን አንድ ላይ በጋራ የወጣው በዋናነት አንደኛ ፖሊሲዎቻችን የሰጭ መራው ላይ በጣም በስፋት መሄድ አለብን የሚል ከጎረቤት ሀገራት ጋር በተለይ ደግሞ የአፍሪካን ሀገራት መጠቀም የምንችልበትን እድል ማስፋት እዛ ላይ በስፋት መስራት የምንችልበት እድል የሚሰጠን ፖሊሲ ነው ከዛም በተጨማሪ እንደ ሀገር የገበያ ስርዓታችንን ሪፎርም አድርገን አርሶ አደሩን ተጠቃሚ ሊያደርግ የሚችል የፖሊሲ ስርአት ነው የተቀረጸው ና ይህን ሁሉ በማድረግ እንግዲህ በ1 ዓመት የሀገራዊ ፖሊሲ ውስጥ የተካተተው የቡና ፖሊሲ ራሱን የቻለ እና ከስትራቴጂያችን አንጻር ተከታታይነት ና ተናባቢነት ያለው ፖሊሲ ነው ተቀርጾ እየተሰራበት ያለው ስለዚህ ይሄ አንድ ላይ ሰብሰብ እያደረግን ባለድርሻ አካላትን አንድ ላይ የማምጣት ናሽናል ፕላትፎርም ፎር ፈጥረን በጋራይ መስራት ስራ ላይ በደንብ ፖሊሲው አቅጣጫ የሚያሳይ ና ጠናክረን እንድንቀትል የሚያደርግ ስለሆነ በዚህ ደረጃ የተዘጋጀ ፖሊሲ ያለን ማለት ነው መልካም በአጠቃላይ አፍሪካ አቀፍ የቡና ሳምንትን ጉባኤ አስመልክተን እንዲሁም ደግሞ የፖሊሲና ስትራቴጂ ጉዳዮችን ያነሳንበት ውይይት ነበር የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የኢትዮጵያ ብሔራዊ ቡና ማህበር ፕሬዝዳንት ዶክተር ሁሴን አምቦ እዚህ ድረስ መጣችሁ ላደረግነው ቆንጆ ቆይታ አመሰግናለሁ በአመሰግናለሁ በጣም መልካም ክቡሯን ተመልካቾቻችን ሳምንታዊ የአዲስ ገበያ ዝግጅታችን ይህንን ይመስል ነበር ሳምንት በተለይ በተለየርሰ ጉዳይ በተመሳሳይ ሰዓት ጠብቃችኋለሁ የፕሮግራሙ አዘጋጃ አብርሃም ታደሰ ከመላይ ስቱዲዮ ባለሙያሽ ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር